እንግዳችን አቶ በትሩ ገብረ እግዚአብሔር ይባላሉ። በደርግ ዘመነ መንግስት ከ1971 እስከ 1974 ዓመተ ምህረት የምክር ቤቱ የመጀመሪያው ፕሬዝዳንት በመሆን ለሁለት ጊዜ አገልግሏል። እና ጓድ ዘገየ አስፋው እና ጓድ አለማንተ ገብረ ስላሴ ናቸው ያረቀቁት አዋጁን ራሱ። ሻ ሚኒስቴር ይባል የነበረውን እና መሬት ይዞታን አንድ ላይ በማጣመር የእርሻና ህዝብ ማስፈር ሚኒስቴር የሚባል ተሻሽሎ እንዲቋቋም አዋጅ እንዲዘጋጅ አድርገን ኮርፖሬሽኑ እንደገና ለማዋቀርና አምስት ራሳቸውን የቻሉ ኢንተርፕራይዞች እነኚህ እንደ ባምቢስ ያሉትን አንድ የምግብ ኢንተርፕራይዝ። ውድ ተመልካቾቻችን፣ በክፍል አንድ ዝግጅታችን በደርግ ዘመነ መንግስት ከ1971 እስከ 1974 ዓ.ም የንግድ ምክር ቤቱ የመጀመሪያው ፕሬዝዳንት በመሆን ለሁለት ጊዜ ያገለገሉትን አቶ በትሩ ገብረ እግዚአብሔርን ቃለ መጠይቅ በማድረግ በርካታ ቁም ነገሮችና ልምዶችን ማካፈል ችለናል። በዚህ ሁለተኛና የመጨረሻ ክፍል ደግሞ በተለይ እስከ 1975 አጋማሽ ድረስ የነበረውን የምክር ቤቱን ስኬትና ፈተና በሰፊው አጫውተውናል እንግዳችን አቶ በትሩ ገብረ እግዚአብሔር። በ1966 ዓ ም የተቀጣጠለው የኢትዮጵያ አብዮት የደርግ ስርዓት የፖለቲካ ስልጣኑን እንዲይዝ በር የከፈተ ነበር። አዲሱ የደርግ መንግስት በርካታ ህጎችና አዋጆችን ተግባራዊ በማድረጉ መሰረታዊ ወይም መዋቅራዊ የኢኮኖሚና የፖለቲካ እርምጃዎችን ወስዷል። በዚህ እርምጃ የንግዱ ማህበረሰብ አባላት፣ ንግድ ምክር ቤቶች፣ ሰፋፊ ኢንቨስትመንቶች፣ የውጭ ኩባንያዎች በቀጥታም ሆነ በተዘዋዋሪ ተጽዕኖ ውስጥ ገብተዋል። በተለይም በዚህ ርዕሰ ጉዳይ የሶሻሊዝም ርዕዮተ ዓለም ተከታይ የነበረው የደርግ መንግስት ለንግድ ምክር ቤቶች በተለይም በወቅቱ ጠንካራ የነበረው የአዲስ አበባ ንግድ ምክር ቤት የደርግ መንግስት በነበረው የተሳሳተ አመለካከት በደነገጋቸው አዋጆች ምክንያት ምክር ቤቱ ቀድሞ የነበረውን ነጻነት አስጠብቆ ለሄዳ አለመቻሉም ታውቋል። በወቅቱ የነበረው የንግድ ማህበረሰብም ቢሆን የወጡት አዋጆችና ህጎች እንደ ልቡ እንዳይሰራ ተጽዕኖ አሳድረውበት ነበር። ይህም ብቻ አይደለም፣ በወቅቱ በነበረው መንግስትና በንግዱ ማህበረሰብ መካከል ከፍተኛ ጥርጣሬና አለመተማመን በመስፈኑ የተነሳ በወቅቱ ፕሬዝደንት ሆነው ለተመረጡት ለአቶ በትሩ ገብረ እግዚአብሔርና ለንግድ ምክር ቤቱ ፈታኝ እንደነበር አቶ በትሩ ከአዲስ ቻምበር ጋር በነበራቸው ቆይታ በወቅቱ የነበረውን ሁኔታ መለስ ብለው ነግረውናል። በንግድ ማህበረሰብና በደርግ መንግሥት መካከል የነበረውን ጥርጣሬ ለመቀነስ እና አቶ በትሩ በርካታ ጥረቶችን አድርገዋል። ከነዚህም መካከል የንግድ ማህበረሰቡን በማስተባበር የሕፃናት አምባን ማቋቋም፣ የሶማሌ ወረራን ለመቀልበስ የተደረገውን የገንዘብ ማሰባሰብ ይገኝበታል። መጀመሪያ ነገር ቻምበሩ መልሶ እንዲቋቋም የማይፈልጉ የሶሻሊስት ፍልስፍና ላይ እንደው ጽንፋዊ የሆነ አመለካከትና አቋም የነበራቸው ካድሬዎች ነበሩ። እነኚህ ደግሞ ሰዎች በመንግስት አመራር ላይ ተቀመጡ ሰዎች ናቸው በየቦታው። እና በብዙ ትግል አዋጁ ከወጣና ምርጫው ከተካሄደ በኋላ በጣም ያሳስበን የነበረው ዋናው ጉዳይ ነጋዴውንና የፕራይቬት ኢኮኖሚውን እንዴት እንጠብቀው፣ ከጥቃት እንዴት እንከላከል የሚለው ነው። ይሄ ደግሞ ፊት ለፊት ልናደርገው የምንችል ነገር አይደለም። እንደም ያኔ የነበረው አጠቃላይ አመለካከት እና ስነ ልቦና በጣም የተለየ ስለነበረ በጣም በዘዴ እና በጥንቃቄ መንቀሳቀስ ነበረብን። ስለዚህ ምንድን ነው ያደረግነው? አንደኛ ሶሻሊዝም ፖሊሲ የተባለውን መመሪያ በትኩረት ለማጥናት ሞከርን እና የንግድ ምክር ቤቱ መጠናከር እና የነጋዴው ተሳትፎ ጠቃሚ እንጂ ጎጂ አለመሆኑን ለማስረዳት የተገኘችውን ቀዳዳ ሁሉ መጠቀም ነበረብን። በወቅቱ እነ አቶ በትሩ የደርግ ከፍተኛ ኃላፊዎችን በመቅረብ መንግስት ሊያሰራ ያሰበውን የሕፃናት አምባ ነጋዴዎችን በማስተባበር ለማሰራት አቅዶ መንቀሳቀሱን አቶ በትሩ ያስረዳሉ። የሕፃናት አምባ የሚባል የሶማሌ ጦርነት ነበረ። በሶማሌ ጦርነት የተሰማሩት የደህንነት ኃይሎች ጸጥታ ኃይሎች በዛ ጦርነት ላይ የተገደሉትን ልጆች ሰብስቦ የሚያሳድግ አንድ ተቋም እንዲቋቋም መንግስት ወስኖ ስለነበር የሕፃናት አምባ የሚባል እዚህ ዝዋይ አካባቢ አንድ ትልቅ ድርጅት ይቋቋም ነበር እና ለዛ በቂ በጀት አልነበረውም መንግስት እናን እንዲያስፈጽም የተመደበው የማህበራዊ ጉዳይ ሚኒስቴር ነበር። ጓድ ካሳ ከበደ ነበረ የዛ ሚኒስትሩ እና በይፋ
ነጋዴውን ካረዳን በስተቀር ይሄንን ፕሮጀክት ልናከናውን አንችልም የሚል ድምዳሜ ላይ ደርሰው እሱ አፕሮች አደረገኝ እና እኔም ሳስብበት አመራር ላይ የነበሩትም ሰዎች በተለይ ያን ጊዜ አዲስ አበባ ቻምበር ዋና ጻፊ አቶ ብርሃነ ጊላ ይህንን ነገር በትኩረት እንዲያጠናው አድርገን አንድ ሀሳብ እንዲያቀርብ አድርገን ነበረ እና ይህንን ነገር መደገፍ ለነጋዴው ህብረተሰብ ከመንግስት ጋር ያለውን ግንኙነት ጤናማ ለማድረግ ጥሩ ቀዳዳ ሊከፍትልን ይችላል የሚል ኮንክሉዥን ላይ ደረሰ። ስለዚህ እኔ በጓድ ካሳ በኩል አንድ ሀሳብ አቀረብኩ። ነጋዴውን ቀስቅሰን በርከት ያለ ገንዘብ ማሰባሰብ እንችል ይሆናል። ነገር ግን ያን ከማድረጋችን በፊት ነጋዴው አሁን በስጋት ላይ ነው ያለው። ስራውንም ተዝናንቶ ማንቀሳቀስ አልቻለም እና ያንን ዳመና መክፈፍ ያስፈልጋል። እሺ ታዲያ ምን እናደርግ ይህን ለማድረግ የሚል ጥያቄ ሲመጣ አንድ ሀሳብ አቀረብኩኝ እኔ። ይኸውም ከነጋዴው ጋር ቀጥታ ግንኙነት ያላቸው ሚኒስቴሮች፣ ኃላፊዎች የሚገኙበት አንድ ጉባኤ እንድናዘጋጅ ይፈቀድልን እና ነጋዴው በነፃነት ችግሩን ይናገር እና መልስ ይሰጠው፣ ከዛ በኋላ ገንዘብ አዋጣ ብንለው እጁ ይፈታል የሚል ስትራቴጂ ነገር አቀረብን። በዚህ ተስማሙ። ከዛ እኔ ራሴ እንድመርጥ እንዲመጡ የምፈልጋቸው ሚኒስትሮች ሲሉ የሀገር ውስጥ ገቢ የታወቀ ነው፣ የታክስ ጉዳይ የሀገር ውስጥ ገቢው ዋና ስራ አስኪያጅ እና ያኔ በገንዘብ ሚኒስቴር ስር ነው፣ ራሱ ሚኒስትር አልነበረም። ገንዘብ ሚኒስትሩ የብሔራዊ ባንክ ገዢው እንዲገኝ፣ የንግድ ሚኒስትሩ እንዲገኝ እና ከንቲባው የአዲስ አበባ ከተማ ከንቲባ እንዲገኝ አንድ ስድስቱን እና እኔ ራሴ በምመራው እንትን ማዘጋጃ ቤት አዳራሽ ውስጥ እንዲሆኑ ነጋዴውን ጠራን እና እነሱንም ብሪፍ አድርገን አዘጋጅተናቸው ነበር። በየሴክተሩ የሚጠይቁትን ጥያቄ እና እነ ፊታውራሪ አህመድ ለማ ነበሩ በትራንስፖርቱ በኩል አቶ ማሞ አንበርብር ማሞ ካቻ ነው በልማድ የሚባሉት እነሱ ነበሩ። በትራንዚት በኩል ነበሩ፣ በማስታወቂያ በኩል እነ ውብሸት ነበሩ፣ በኢምፖርት ኤክስፖርት በኩል እነ ገብረ የስፔኛ ነበሩ እና እንደዚህ እንደው ደህና ደህና ግንዛቤ ያላቸውን እንትን ጥያቄዎች እንዲያነሱ በየሴክተሩ አብዮቱን መቃወም ሳይሆን በአብዮቱ ጥላ ስር ነጋዴው ምን መስራት እንደሚችል የሚያሳይና ግን ከመንግስት ምን እንደሚፈለግ እና ያ ራሱ እድል በመፈጠሩ ምክንያት ነጋዴው በጣም ደስተኛ ነበር እና እሱን ካከናወን በኋላ ወዲያው አናውንስ አደረግን ለህፃናት አምባ ማሰሪያ እርዳታ እንድናደርግ መንግስት ጠይቆናልና ተባበሩ ብለን በተለይ ያን ጊዜ አቶ መሐመድ አህመዴ ነበረ ምክትል ሊቀመንበሩ፣ የቸምበሩ ምክትል ፕሬዚደንት። እሱ ደግሞ መርካቶ አህመዴ ገበያን ያካሄድ ስለነበረ ብዙ ኮኔክሽን አለው። ሌላው ደግሞ አቶ በላይ ተክሉ ነበሩ፣ የብስኩት ቤቱን የተክለ ሃይማኖት። እሳቸውም በጣም በጣም ጎበዝ ቀስቃሽና እንትን መሪ ነበሩ በዛ አካባቢ እና እነሱን በኮሚቴ አደራጅተን ቅስቀሳ እንዲያደርጉ ማለት በጣም በአጭር ጊዜ ውስጥ በዛን ጊዜ ብዙ የሚባል ገንዘብ ነው 1.6 ሚሊዮን ብር ሰብስበን በአንድ ቼክ ነው። አሁን አዲስ ዘመን ጋዜጣ ላይ በዛ ጊዜ አውጥታችሁ ብታዩት ፍሮንት ፔጅ ላይ ነው እኔ ቼኩን ለጓድ ካሳ ከበደ ለሚኒስትሩ ሳስረክብ እንትን ያለው እና አውቶቡሶች ተከራይተን ዋና ዋና የነጋዴዎቹ መሪዎች ህፃናት አምባ ወስደን በልጆቹ መኝታ ላይ ደብል ዴክ ላይ አድረን እዛው ላይ በዓል ነገር አድርገን ቼኩን አስረክበን መጣን። የንግድ ምክር ቤቱ በወቅቱ ለህፃናት አምባ ባደረገው ድጋፍ ከደርግ መንግስት ጋር የነበረው ጥርጣሬና አለመተማመን እየቀነሰ በመምጣቱ ቀጣይ ስራዎችን ለመስራት እንቅስቃሴ መጀመራቸውን አቶ በትሩ አጫውተውናል። ከነዚህ የምክር ቤቱ ስራዎች መካከል የአዲስ አበባ ኤግዚቢሽን ማዕከልን ማቋቋም ይገኝበታል እና ትልቁ ሌላው ፕሮጀክት ትዝ የሚለኝ የዚህ የአንድ የኤግዚቢሽን ማሳያ አዳራሽ የተገጣጠሙ በብረትና በቆርቆሮ የተሰራ ነው። ካምቦሎጂ ላይ ነበር፣ ራሽያኖች ናቸው የሰሩት። ቀደም ብሎ ነው፣ በጃንሆይ ጊዜ ነው የተሰራው እና ብዙም ጥቅም ላይ አይውልም ነበረ፣ ግን ቦታ ይዞ እዛ ቁጭ ብሎ ነበር እና አሁን እንደ አንድ ፕሮጀክት መንግስት አንዳንድ የሰራቸውን የልማት ስራዎች ምናምን ማሳየት ይፈልግ ነበር፣ ግን የተደራጀ ነገር ስላልነበረ
ያን ጊዜ የንግድ ሚኒስቴር በሁለት ተከፈለ። በዛ በሶሻሊስት ፖሊሲው ስር የውጭ ንግድ ለብቻው፣ የሀገር ውስጥ ንግድ ለብቻው ተብሎ የውጭ ንግድ ጓድወሌ ቸኮል ከማዕከላዊ ፕላን እሱ ተሹሞ መጣ እና ጓዳሻግሬ የሀገር ውስጥ ንግድ ሆነ ማለት ነው። ቸምበሩ ደግሞ ለውጭ ንግድ ሚኒስትሩ ሪፖርት እንዲያደርግ ተባለ። እና እኔ ይሄ ሁለተኛው ተርም ስመረጥ ነው። ለሁለት ጊዜ ነው የተመረጥኩት፣ ሁለት ዓመት ጨርሼ ለሚቀጥለው እንትን ላይ። እና አሁን ከጓድወሌ ጋር ተመካክረን ይሄን የኤግዚቢሽን ማዕከል በተሻለ ደረጃ እንደገና ማዋቀር ቢደረግና ይህንን ኃላፊነት ቸምበሩ ቢወስድ የሚል እንትን መጣ። በዚያ መሰረት ራስ ብሩ ቤት ፊት ለፊት አሁን አብዮት አደባባይ ያለበት ተራራዋ ላይ ቦታ ተሰጠን እና ያንን ነቅለን ቫርኔሎ የሚባል ጣሊያን ኩባንያ ነበር ትዝ ይለኛል፣ ለእሱ ኮንትራት ሰጠን። መሬቱን በሙሉ አስፋልት አድርጎ አሁን ትልልቅ የሆኑት በተለይ በአንዳንድ ሴክተሮች ላይ በጣም ትኩረት ሰጥተው የሚንቀሳቀሱ ድርጅቶችን ለምሳሌ የቱሪስት ድርጅት አቶ ሀብቴ ሀብተ ስላሴ ነበር። አዎ እሳቸው ነበሩ። ከእስር ቤት ወጥተው እንደወጡ ነው ይህንን ፕሮጀክት የጀመርነው። የራሳቸውን ህንፃ እንዲሰሩ አደረግን። ቱሪዝም የራሱን ህንፃ ሰራ። እኛ ዋናውን አዳራሽ ከካምቦሎጅ አንጥተን እዛ በተሻለ ሁኔታ እንዲመሰረት አደረግን። የንግድ ምክር ቤቱ በዘመነ ደርግ ከመንግስት ጋር የነበረው ግንኙነት እየተሻሻለ በመሄዱ የኢትዮጵያ ነጋዴዎች በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ በወቅቱ የነበሩት የምክር ቤቱ አመራሮች ከፍተኛ ጥረት አድርገዋል። ለአብነትም ያክል በጎረቤት ሀገራት የተደረገውን የንግድ ምክር ቤት የልዑካን ቡድንና ያስገኘውን ፋይዳ አቶ በትሩ ያስታውሳሉ። ቻምበሩ የሚመራው ዴሌጌሽንም በተለይ ጎረቤት ሀገሮች ላይ ያለው የንግድ ግንኙነት እንዲጠናከር፣ አሁን ጅቡቲ ላይ ለምሳሌ ሶማሌዎች በጣም ከፍተኛ ኢኮኖሚ ኢንፍሉዌንስ ነበራቸው። ሙዝ እያመጡ በብዛት ይሸጡ ነበር እና የእኛ ነጋዴዎች እድል አልነበራቸውም። በዚህ በሶሻሊስት እንቅስቃሴው ምክንያት አንድ ዴሌጌሽን በእኔ መሪነት አንድ 8 ቻምበር አባላት ድርጅቶች ያሉበት ሄደን አዳዲስ ነገሮች ጀመር። ለምሳሌ አምቦ ውሃና ቢራ እዛ የሚያከፋፍል እንትን እንዲቋቋም፣ የኢትዮጵያ ንግድ ባንክ ቅርንጫፍ እንዲከፍት፣ እንደዚህ እንደዚህ ያሉ ነገሮች። ሌላው ቀርቶ አንድ የኢትዮጵያ ሬስቶራንት ሁሉ እንዲከፈት እዛ ፕሮሞት አድርገን ከሚኒስትሮቹንም አግኝተን አነጋግረን ተመለስን። ከዛ ደግሞ ወደ ሱዳን እዛ ቻምበር ኦፍ ኮሜርስ ግብዣ አድርጎልን እዛ ብዙ እንቅስቃሴዎች አድርገን ከዚያ ቀጥሎ ወደ ግብፅ ካይሮ ሄደን በአንዳንድ ሴክተሮች ላይ አብሮ የመስራት ግንኙነት የንግድ ልውውጥ እንዲኖር ስምምነቶች ሁሉ ተፈራርመን መጣን። እኛም ደግሞ የመልስ ግብዣ አድርገን የሱዳን ለምሳሌ ፋታ ራህማን አልበሽር የሚባሉ ነበሩ የቻምበሩ ፕሬዚደንት፣ እሳቸውን ጋብዘን እዚህ መጥተው ነበር። እንደዚሁም የኩባው ደግሞ ያኔ በነበረው የሀገሮች ወዳጅነት አንዱ በጣም በቅርብ ደጋፊያችን በጦርነቱ ጊዜ በተለይ ኩባ ስለነበረች የኢኮኖሚም ትብብር እንዲኖር በሚል የኩባን ቻምበር ኦፍ ኮሜርስ ፕሬዚደንት ጋብዘን ነበር። አዲስ አበባ ቻምበር ነው ያስተናገደው። እና እንዲህ አይነት እንቅስቃሴዎች እናደርግ ነበር። ንግድ ምክር ቤቱ በዘመነ ደርግ በርካታ ስራዎችን የሰራ ሲሆን ከእነዚህም መካከል በዚያድ ባሬ የሚመራው የሶማሊያ ጦር ኢትዮጵያን በወረረበት ወቅት ንግድ ምክር ቤቱ የንግዱን ማህበረሰብ በማስተባበር በወቅቱ የነበረውን ወረራ እንዲቀለበስ የበኩሉን ሚና መጫወቱን አቶ በትሩ ያስታውሳሉ። ከሶማሌ ጋር ጦርነት በሚደረግበት ጊዜ የስንቅ ማቅረብ እንትን ማህበረሰቡ እንዲተባበር ደርግ ከፍተኛ ዘመቻ ያካሄድ ነበር። እነ ጓደ በላዲን ሳ በየቀበሌው እየሄዱ ድንኳን እያስጣሉ ጦርነት ለሚሄደው ሚሊሻ ያ ታጠቅ ጦር ሰፈር ላይ በአጭር ጊዜ ውስጥ ያን ያህል ኃይል አሰባስቦ አሰልጥኖ ማዝመት ነበረ እና እዛ ላይ እኛም ተሳትፎ እንድናደርግ ነጋዴው እየተገኘ ነጋዴው ተወካዮች እየተገኙ እንዲያዋጡ ያ ደግሞ በሚዲያ እንዲወጣ እናደርግ ነበር እና ያ ከፍተኛ የእንትን ሳይኮሎጂካል እንትን ኢምፓክት ነበረው። ይሄው ሀገሪቱን እየደገፉ ጦርነቱ ላይ እየተሳተፉ ነው የሚል
መልእክት ለማስተላለፍ ነበር እኛ የሚያደርግነው እና በጣም ብዙ ያሉ የሚባሉት ነጋዴዎች ነከድሬ ባሁን ዋናው ቀስቃሽና አስተባባሪ ነበሩ። ነበላይ ተክሉ ነአቶ ዘሙይ ተክሉ የሸዋ ዳቦ ባለቤት እንዲህ አይነቶቹ ሰዎች በጣም ጥሩ አስተዋጽኦ ያደርጉ ስለነበረ የቸምበሩም ኢሜጅ የነጋዴውም ከመንግስት ጋር አብሮ የመስራት እንትን ሁኔታው እየተለወጠ እና ጤናማ መልክ ያዘ እንዲሄድ ይሄ ከፍተኛ አስተዋጽኦ ነገር የተገኘችውን ቀዳዳው ሁሉ እየተጠቀምን እሱ ላይ አምፕሊፋይ በማድረግ ነበር የምንንቀሳቀሰው። የአዲስ አበባ ንግድ ምክር ቤት በወቅቱ ሌሎች የክፍለ ሀገር ንግድ ምክር ቤቶችን በመርዳት እንዲጠናከሩ በማድረግ ለሁለት ጊዜያት በፕሬዝዳንትነት የተመረጡት አቶ በትሩ ያስተውሳሉ። እንግዲህ አዲስ አበባ ቻምበር ነው ዋናው ኢትዮጵያ ውስጥ ቻምበር። ያን ጊዜ ምናልባት 60-70 በመቶ የሚሆነው ኢኮኖሚ እንቅስቃሴ እዚህ ነው ያለው። ትልልቆቹ ሌሎች ከተሞች ከአዲስ አበባ ተከታይ የሆኑት ቻምበር አልነበራቸውም እና እኛ ነበርን እየረዳን የጎተጎ በአዲሱ አዋጅ እኮ መቋቋም ትችላላችሁ እያን ለምሳሌ ትዝ ይለኛል የባህር ዳር ቻምበር ኦፍ ኮሜርስ ይቋቋም ወንበርና ጠረጴዛ ሳይቀር አዲስ አበባ ቻምበር ነው ዶኔት ያደረገው። የጅማ ቻምበር ኦፍ ኮሜርስ ይቋቋም አንድ መኪና ዶኔት አድርገናል። እንዲህ አይነት ነገሮች አስታውሳለሁ። ናዝሬት ቻምበር ኦፍ ኮሜርስ ሲቋቋም እኔ ራሴ ሄጄ ምርጫ ሲያካሂዱ በታዛቢነት ተገኝቼ ንግግር አድርጌ የማበረታታት ነገር ነበረ እና አስመራና አዲስ አበባ ብቻ ነበር ቻምበር የነበረው። አስመራዎች ደግሞ ኢኮኖሚ እንቅስቃሴ በጣም ተዳክመዋል እና የኢኮኖሚ ችግር አለ አሁን ከአብዮቱ በኋላ በተለይ ብለው የእኛ የጥናት ክፍል የአዲስ አበባ ቻምበር ፕላኒንግ እና ኢቫሉዌሽን ክፍል ኃላፊ ዶክተር ግርማ ቶሎሳ ነበር። እሱን ልከን እነኚህ ጣሊያኖች የሰሯቸው የተዘጉ ትናንሽ እና መካከለኛ ኢንዱስትሪዎች ነበሩ እነሱን መልሶ ማንቀሳቀስ እንዴት ይቻላል የሚል ትልቅ ጥናት አድርገን ለቻምበሩ አበርክተናል። የ75ኛ ዓመት ክብረ በዓሉን በቅርቡ ያከበረው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤቱ ዛሬ ላይ እንዲደርስ አስተዋጽኦ ላበረከቱት የንግድ ማህበረሰብ አባላት የቦርድና ማኔጅመንት አመራሮች እንዲሁም ለመንግስትና መንግስታዊ ያልሆኑ ተቋማት ምስጋናና እውቅና የሰጠ ሲሆን በዚህ እውቅናና ምስጋና ከተሰጣቸው የቻምበር አመራሮች መካከል አንዱ አቶ በትሩ ገብረእግዚአብሔር ናቸው። ቻምበሩ በቅርቡ 75ኛ ዓመቱን የተመሰረተበትን ሲያከብር አስታውሰው እኔም ለሁለት ተርም በፕሬዚዳንትነት ያገለገልኩበት ምክር ቤት ስለሆነ ያን አስታውሰው መዳሊያና ሰርቲ ምስክር ወረቀት አበርክተውልኛል። በጣም ደስተኛ ነኝ። ከአርባ ዓመታት የውጭ ሀገር ቆይታ በኋላ አቶ በትሩ ያገለገሉበትን ንግድ ምክር ቤት ጎብኝተዋል። ንግድ ምክር ቤቱ አሁን ካለበት ደረጃም ይበልጥ እንዲያድግ፣ በተለይ ቀጠናዊ ትስስር ይበልጥ እንዲያድግ ቻምበሩ ከዚህ የበለጠ ሚና ሊኖረው ይገባል በማለት ምክር ሀሳባቸውን አቅርበዋል። እኛም በሁለት ክፍል ያቀረብነው ዝግጅት በዚህ ያበቃል። ቸር ተመኘን። በእኔ አስተያየት ትንሽ ቅር ያለኝ እና እኛ ጀምረነው ከአርባ ዓመት በፊት አሁን ምንም እመርታ ያላሳየው የቀጠናዊ ትስስሩን በሚመለከት ቻምበሩ ከፍተኛ የሆነ ማዕከላዊ ሚና ሊኖረው ይገባ ነበር። በዛን ጊዜ እንኳን እኛ ያውም በሶሻሊስት ስርዓት ማዕቀፍ ውስጥ ሆነን የአፍሪካ ንግድ ምክር ቤት እንዲቋቋም ጥረት እናደርግ ነበር። አፍሪካ እርስ በርሱ በንግድ በኢኮኖሚ መተሳሰር አለበት። የእኛም ነጋዴዎችና ኢንዱስትሪዎች ጥሩ ደረጃ ላይ ስላሉ አሁን ባንኮቹ ራሳቸው በጎረቤት ሀገሮች ውስጥ ቅርንጫፍ የማይከፍቱበት ምክንያት የለም። አሁን ኢትዮጵያ ውስጥ 60 ደርሰዋል ሲባል ሰምቼ በጣም ደስ ብሎኛል። ግን እዚሁ ብቻ ለምን ይወሰናሉ? ትልልቆቹ አትሊስት ወደዛ እና ኢንተርናሽናል መወዳደር የሚችሉበት ደረጃ ላይ መሄድ አለባቸው። በሌላውም መስክ እንደዚሁ በኢንቨስትመንትም በኢንዱስትሪም በእርሻም ብዙ ስራዎች መስራት በማዕድንም ስለሚቻል ይሄ ትኩረት ሊደረግበት ይገባል አለው።